መክረዋል። በዛ መክረዋል አንድ ሰው ልክ ጓደኛ እንደሚመክሩ ማለት ነውና ተመካክረዋል። በጣም ደስ ብሎኛል። እውነት ለመናገር እንደዚህ ነው መምከር ማለት ጓደኛን እና በጣም ደስ ብሎኛል። ማለት አንድ ሰው የልብ ጓደኛ አለው፣ ጓደኛን ይመክራል ልክ እንደ እህት ልክ እንደ ወንድም አድርጎ። አንዳንድ ጓደኛ ደግሞ ልክ የቶፊቅ ጓደኛ ምን እንዳረገው ምንም ቢያጠፋ፣ አሁን ይሄ ቶፊቅ ምንድን ነው ጓደኛዬ ብሎ ሁሉም ነገር ሚስጥሩን እየተናገረ ሁሉም አብሮ እየሰሩ ያለው ነው እና በድንገት እንደዚህ ውሸት ነው ጋብቻው ወይም ደግሞ ውሸት ነው ፍቅራቸው ምናምን መኪና የገዛው ውሸት ነው ሁሉም ነገር ውሸት ነው ብሎ ሚዲያ ላይ የሚያወጣው ጓደኛ አለ እንደዚህ ማለት ነው። የሆነ ምስጢራችሁን የተናገራችሁ። ምክንያቱም ቶፊቅ በራሱ ቻናል ነው ሊያስተላልፍ የፈለገው፣ ግን ያኛው ደግሞ በአቋራጭ ገብቶ ደግሞ እንደዚህ መሆን ደግሞ አያስፈልግም ማለት ነው። እና ሚሞሪም ደግሞ ማን ሰረቀ ቢባል እኔ የሚመስለኝ ጓደኛው ነው። ምክንያቱም እንደዚህ የሌለውን ነገር ምክንያቱም ጓደኛ ነው ብላችሁ ያቀረባችሁትን ሰው እንደዚህ ደግሞ እናንተን ሚዲያ ላይ ወጥቶ ስለ እናንተ መጥፎ ነገር ሲያወራ እናንተ ምስጢር የተናገራችሁትን አውጥቶ ሚዲያ ላይ የሚያወራ ማለት ቶፊቅ እንደሰማችሁ ትላንትና ሚሞሪ ጠፍቷል ብለዋል። የቶፊቅን ሚሞሪ ማን ሰረቀ? እስቲ ይሄንን ከእናንተ መልስ ጠብቃለሁ። እኔ ግን ማንን ጠረጠርኩ መሰላችሁ? ጓደኛው። ምክንያቱም አብሮ ነው የሚሰሩት፣ አብሮ ነው ካሜራ የሚቀርጸው እሱ ነበረ፣ የካሜራ ማን እሱ ስለነበረ። ቶፊቅ ደግሞ ብዙ ነገር ያስቀመጥነው ፍላሽ ውስጥ ነው እና ያ ሚሞሪ ጠፍቶብኛል እንጂ ብዙ ነገር ውስጡ ላይ ነበረው ብለዋል። ጓደኛው ደግሞ የእሱን ሚስጥር ማውጣት ስለሚፈልግ እዛ ሚሞሪ ውስጥ የሆነ ነገር ይኖራል በማለት እየፈተሹ ይሆናል ብዬ አሰብኩ። በራሴ ያው ዩቱበር ስንባል ብዙ ነገር እናስብ የለን፣ እንደዛ አስቤ ነው ማለት ነው። እና ደግሞ ወደ ናሂ ልመለስ ማለት ነው። ወደ ናሂ ስመለስ እኔ ናሂና ውቢ እውነት ለመናገር በጣም የተናደድኩት ናሂ ለምን እንደሆነ ታውቃላችሁ? ፕራንክ እንደሆነ አውቃለሁ። በእርግጥ ግን የእውነት ሊሆን ይችላል እንዴ? እኛ አረብ ሀገር ሰርተን ሄደን ማረፍ አንችልም? እንደ ሁሌ እንደዚህ ነው እንዴ? የእኛ ግፍ አይበቃም ወይ ብዬ በጣም ተናድጄ በጣም ተናግሬ ነበረ። እና እውነት ለመናገር ናሂ ያው እንደዚህ በማድረግ ያው ትምህርት ነው ለእናንተ ትምህርት ነው እያስተማርኩት እንደ ትምህርት ነው ለእናንተ ያቀረብኩት ብለሃል። እና በጣም ደስ ብሎኛል እውነት ለመናገር። እና እናንተ የሰው ልጅ ብዙ ነገር ያጋጥማል፣ በብዙ ነገር ሊለያይ ይችላል። እና ስለዚህ እርግጠኛ መሆን አንችልም ማለት ነው። ምክንያቱም ለአንድ ሰው ራሱ መከራከር አያስፈልግም። ልክ እንደ ቶፊቅና ሜሪ ነው የእውነት ጋብቻ እንደሆኑ እናቅ የእውነት ፍቅረኛሞች እንደሆኑ በእርግጥነት ተማምነን ነበረ። ግን ፕራንክ ነው፣ የነናህም ፕራንክ ነው፣ የብሬክስም ፕራንክ ነው፣ የሁሉም ፕራንክ ነው። ምክንያቱም ብዙ ነገር ፕራንክ አለ። ያው እነናህም ቢሆን እንደ ትምህርት ቢያስተምሩም ግን ፕራንክ ነው። ስለዚህ አሁን ደግሞ ትልቅ ዩቱበሮችም ፕራንክ ጀምረዋል። እኔ ግን ብዙም ፕራንክ አይመቸኝም። ማየት ይመቸኛል፣ ግን መስራት አይመቸኛም። ከቻልኩ ከዚህ በኋላ እሰራለሁ፣ ኢትዮጵያ ስገባ ፕራንክ እሰራለሁ። ያው እዚህ ሞኜ ልሰራ ይችላለሁ ብዬ አስባለሁኝ። እና ናሂ የእውነት ለመናገር ቪዲዮን ካያችሁት እኔ በጣም ተናድጄ ነበረ የዛ ሰዓት የሰራሁት። እና ናሂ እንዴት ፕራንክ ነው ወይም ደግሞ እኛ ሴቶች እኔ ውቤ ላይ እንዴት ለፍታ ሄደ እንደዚህ ከተጋባችሁ ገና ቀለበት ካረክላት ሁለት ወሯ ነው እንዴት እንደዚህ ታረጋታለሁ ብዬ በጣም ተናድጄ ተናግሬ ነበር። አይም ሶሪ ማይ ባባ አይ ላቭ ዩ ሶ ማች፣ ይቅርታዬን ተቀበልልኝ እሺ፣ ካየህ ማለት ነው። እና ለዛ ነው በጣም ተናድጄ ስለሰራሁኝ ነው። እና ደግሞ ያው አልሰደብኩም፣ ግን እንዴት ውቤ ላይ እንደዚህ ታደርጋለህ ብዬ በጣም ተናድጄ ነበር የተናገርኩት። ስለዚህ አይም ሶሪ ብያለሁ፣ ይቅርታ ጠይቄያለሁ። ምክንያቱም ይቅርታ ከምንም በላይ ነው። እና እንደዚህ እላለሁኝ ቤተሰቦቼ ማለት ነው። ይሄ ነው ማስተላለፍ የፈለግኩት። ለእናንተ ደግሞ አስተያየት ካላችሁ ደግሞ ኮሜንት ስር መጻፍ ትችላላችሁ። ውብዬ ይቅርታ ልጠይቅሽ። እሺ እንግዲህ ማውራት ያለብንን በውስጥ አውርተናል ማለት ጉዳያችንን። የእውነት ለመናገር በጣም ደስ ብሎኛል ብል ራሱ በቃ ተወኝ አልኳችሁ። በጣም ደስ ብሎኛል። እኔ በጣም ተናድጄ ነበረ። በአጋጣሚ ናሂ እንደዚህ ብሎ ቪዲዮ ሲሰራ በጣም ተናድጄ ነበረ። ቪዲዮን ካያችሁ ደግሞ ማታ ላይ ነው ቪዲዮን የለቀኩት። በዛ ላይ ተናድጄ መንገድ ላይ ነበርኩኝ ምናምን እና በጣም ደስ ብሎኛል።
በጣም ማለት ነውና ስለታረቃችሁና ይሄ በጣም ደስ ብሎኛል። የሆነ ለመናገር አልተጣላችሁ መጀመሪያም ያው እኔ ፕራንክ ይሆናል ብዬ አስቤ ነበረ፣ ግን ፕራንክ አይደለም። እነሱ ማስተላለፍ የፈለጉት ብዙ ባለ ትዳሮች መሃል ላይ ይሄ ነገር ይፈጠራል በማለት ነው። ምክንያቱም እውነታቸው ነው። ብዙዎቹ ልጅ አልወለድሽልኝም ብሎ ይፈታታል። ሲቀጥል ደግሞ ከእግዚአብሔር የመጣ መሃል የሚባልና ማንም ማለት ከእግዚአብሔር ይሄ ነገር እንጂ ማንም ሰው የሆነ ሰርጀሪ ወይም ደግሞ ነገር ተደርጎ የሚመጣ ነገር አይደለም። ልጅ የእግዚአብሔር ስጦታ ነው። ስለዚህ እንዴት ልጅ መውለድ አችም ብሎ የሚፈቱ ብዙ ወንዶች አሉ። ሴትዮዋም ሴትም ላይም ደግሞ ባሌ መውለድ አይችልም ብሎ የሚፈቱ ሴቶች አሉ ማለት ነው። ስለዚህ ይህም ነገር ባይሆንም ራሱ በተጋቡ በሁለት ወርም ሆነ ወይም ደግሞ በተጋቡ በአንድ ወርም ሆነ ወይም ደግሞ በአመትም ሆነ እንደዚህ ሴቷ ብዙ ነገር ለማረግ ወይም ደግሞ ብዙ ነገር ለመስራት የሆነ ነገር ለማሰብ ከወንድ የበለጠ ሴቶቹ በጣም ያስባሉ። ምክንያቱም ለምንድን ነው ይሄ ነገር ሳሊዝ እኔ ልጄን አልወልድም እና ደግሞ የሆነ ነገር ቦታ መድረስ አለብኝ፣ የራሴ ነገር መስራት አለብኝ፣ የራሴ ቤት መኖር አለበት፣ የራሴ እንደዚህ መኖር አለበት ብሎ ብዙ ሴቶች ልክ እንደ እኔ ስለማስባችሁ ነው ሴቶች። እና እኔ እንደዛ ነው ማስበው። ምክንያቱም የራሴ ነገር የሆነ ነገር ሳይኖረኝ ልጅ አልወልድም፣ ልጄ እንደ እኔ እንዲሰደዱ ስለማልፈልግ ማለት እንደዛ ብለን እናስባለን። ወንዶች ግን እኔ ሰርቼ አኖርሻለሁ ልጅ በልጅነቱ ያድጋል ብሎ ብዙ ያስባሉ እና ቶሎ ብሎ ወደ ትዳርና ወደ ልጅ ነው የሚሮጡት። እና እኔ በሱ አልስማማም ማለት ነው። እና እነ ናሂም ያው እንደዛ ብሎ ለማስተላለፍ ነው የፈለጉት ማለት ነው። እውነት ለመናገር እኔ በጣም ደስ ብሎኛል እነ ናሂ የእውነት። እና ይቅርታ መጠያየቃችሁ። እስቲ ናሂን ማለት ነው ልክ እንደ ሁለቱም ናሂ ናችሁ፣ ግን አንደኛው ያው ሰው እንደመከረው አድርጎ እየመከረ ያለውን ቪዲዮ እስቲ አይተን እንመለከት። ትንሽ ቀጠብ አድርጌ ላስገባ ማለት ነው። ልጆች የምን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። ይህን ሳታውቅ ቀርተህ ነው ናሂ? ኖ መሆን የለበትም መሆን የለበትም። እስካሁን ከእናንተ ጋር የነበረን ቆይታ ይሄ ይመስላል። ትምህርትም እንደተማራችሁ ወይም ደግሞ የሆነ ብቻ የሆነ ነገር እንደምትወስዱ እርግጠኛ ነኝ። እና ሁሌ እንደምላችሁ አይ ላቭ ዩ ሶ ማች እላለውኝ። ሰላማችሁ ብዝት ይበልልኝ። በያላችሁበት ሁሌ ሰላምን እመኛለሁ። ባለንበት ሰላም ያብዛልን። የመዳን ቀሞች አይዛችሁ። ስራ ላይ ሆነን ያው ትንሽ ደቂቃ እኔ እንደምንም ሆኜ ነው እያቀናበርኩ ምን እያልኩ ነው እናምሰራው እና አይዟችሁ አይዟችሁ፣ ይህንን ወር እናልፋለን እላለሁ። የሙስሊሞች ደግሞ መልካም ጾም ብያለሁ። ያ ጾሙ እየሰላም የእኛም ጾም ነው የእናንተም ነው ያውና፣ አይዟችሁ እላለሁ። ሰላማችሁ ብዙ ትበልኝ። ቻው፣ አመሰግናለሁ። ውብዬንም ማስከፋት አልነበረብኝም።